ከፓርቲም ሆነ ከግል ስራ በፊት የህዝብና የሀገር ህልውና ቀዳሚ ነው ያሉት የአማራ ብሔራዊ ንቅናቄ አብን አመራሮች በደሴ ከተማ ተገኝተው ነዋሪውንና ወጣቱን ከአጥፊዎች ራሱን እንዲጠብቅ እያስተባበሩና እያነቃቁ ይገኛል እኛ ቆይተናል እዚህ ከመጣን ግብራዊ ለሆነ የመጣ ነው የመጣንበትም ዋናው ምክንያት አንዱ ለዚህ ነው ለማስተባበር በአስፈላጊ ታይም ምሳሌነትም ለመስጠት ነው እኛ ከዚህ አካባቢ ተወላጆች ነን ይህንን ከተማችንን ለቀን ለሌባና ለዘራፊ ለአጥፊ ና ህዝባችንን ትተን የምናስከብረው የምናተርፈው ማንነትም ታሪክም መብትም እንደማይኖረን ስለምናቅ ነው ይሄ ቀጠና ያለውን የጂኦፖለቲክስ ፖለቲክስ ክብደትም ስለምንረዳ ነው ከተንቤን ጀምሮ በወሬ ና ባሉ ዋልታ በፕሮፓጋንዳ ነው እያሸነፈ የመጣው ከተሞችን የሚፈታቸው በብዛት በወሬ ነው ተመሳሳይ ወሬ ደሴ ላይ አስወራለው ብሎ ወይም ደሴ በተመሳሳይ ወሬ ይዛለው ብሎ ደሴ ተጠግቶ ነው የነበረው ደሴን ይዘናል ብሎ ሁሉ እያወራ ነበረ ነገር ግን እኛ የብና አመራሮች እኔና ምክትል ሊቀመንበሩ ዮሱፍ ኢብራሂም እዚህ አለ ሌሎች የሚኛ ጓደኞች አሉ ከጎንደር የመጡ ፋኖች አሉ እዚህ የብልጽግና ተወካዮች አሉ ከፌደራል የመጡት እዚህም ያሉትን ጨምረን ወጣቱን በማነቃቃት ደሴ ወያኔ እጅ ሊገባ እንደማይችል እና ወያኔ ባስቸኳይ ከዚህ አካባቢ ለቆ ማሄድ ከሆነ ይህን ወጣት ጎርፍ አድርገን ልንለቅበት እንደምንችል ለማሳየት ነው ዛሬ ይህን ወጣት ቀስቅሰን ያስወጣ ነው እንደ ቀደመው በአሸባሪው ቡድን የበሬ ወለድ ና የአስተኛ ፕሮፓጋንዳ ዘመቻ ቀየውን ለቆ የሚሄድ ሳይሆን አካባቢውን ለመጠበቅ አልፎም ለመፋረም የቆረጠ ወጣት መዘጋጀቱን የገለጹት የአብን አመራሮች በቀናት ውስጥ የታየው ጅማሮም ውጤቱ እንዳመጣ ይገልጻሉ ተሰባስቦ በየመንገዱ የኛኑ ስንቅና ትጥቅ እየያዘ እየተዋጋን ህዝባችንን እዚህ ድረስ ለባርነት ለዳግም ባርነት ሲንቀሳቀስ እኛ የሚፈለገው ቦታ ድረስ ሄደን እንገጥመዋለን ያንን ለማድረግ ነው በአጭር ጊዜ ውስጥ የተዘጋጀውን ኃይል አካባቢ ለቀው መውጣት እንደሌለበት ለሚዋጋው ሰራዊት ለመከላከያ ሰራዊቱ ለፋኖ ለልዩ ኃይሉ እንደዚሁም ለገበሬው ጦር ለሁሉም ስንቅ ትጥቅ በማቀበል ደጀን በመሆን መንገድ በመምራት መረጃ በመስጠት ትብር ማድረግ አለበት የሚለውን ለማስገንዘብ ነው ይሄ ተሳክቶልናል ትናንትና የተገኘው ድል በህዝቡ ህብረተሰቡ ትብብር ጭምር ነው ቀጠናዎችን በማሳየት ቀድሞ መረጃዎችን በመስጠት ሰርጎ ግቦችን በማጋለጥ በቁጥር ስር በመዋል ማህበረሰቡ ያደረገው አስተዋጽኦ ለሁለተኛ ጊዜ አንዱ በቦሩ ስላሴ አንዱ በኩታበር በኩል ደሴ ለመቆጣጠር የተደረገው ጥረት የሂማን ዌቭን ጠቅላላ አምክኖ መሬቱ በልቶት ነው የቀረው የወያኔን ማለት ነው ያለ የሌለ ኃይሉም በሙሉ አሟጦ እዚህ ወሎ ደቡብ ወሎ ግንባር ላይ ነው ያለው እዚህ ላይ ያሸነፈ ጠቅላላ ጦርነቱን ያሸንፋል ጌሞ እዚህ ነው ይጠናቀቀውም በእርግጠኝነት ደግሞ ወያኔ ሊያሸንፍበት የሚችለው ነገር የለውም ወያኔ መሞትን እንደ ትግል ስልት አድርጎ ነው እየመጣ ያለሁ አሁን ሶስት ጊዜ ማራ ጊዜም አምስት ጊዜም ይሞክራል በወይቭ እንደዚህ ደብረታቦር ጉና ላይ ለመውጣት አራ 6 ጊዜ ነው የሞከረ በነገራችን ላይ አስራስድስተኛው ላይ ሲሸነፍ አበቃለት አሁንም ይሞክራል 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 ህዝባችንም አለ ይኸው ወደ ግንባር ለመግባት አደረጃጀት ተጠናክሯል አስፈላጊው ትጥቅ ተዘጋጅቶለታል የቡድን መሳሪያ አለ የነፍስ መሳሪያ አለ እንደዚሁ የትጥቅና ስንቅ አቅርቦት የሚያቀርበው አለ ሁሉም ሬዲ ነው የአሸባሪው ቡድን የለመደውን የጥፋት ስራ ለማከናወን አይደለም ህልውናውን ለማቆየት የሚያስችል አቅም ላይ አይደለም ያሉት የአብን አመራሮች አሁን ላይ የሚያሰራጨው የሐሰት ፕሮፓጋንዳና የእርዳታ ተማጽኖ በተለያዩ አካባቢዎች ተከቦ ስለመገኘቱ ማሳያ ነው ይላሉ እኔ ያለ ፕሮፓጋንዳ አይደለም እውነታውን ነው ምነግር እዚ ጋ እውነታውን ተገንዝበን በማንም ፕሮፓጋንዳ ሳንፈታ ቀጥ ብለን ከቆምን ይሄ ቡድን ታፍኗል በኩታበር በኩል ታፍኗል በሩጋ መውጣት አይችልም በዚህ በተራራ ይወገን አይልና ያለው በዚህ በኩል ይወገን አይልና ያለው አራት አምስት ጊዜ የሰው ማዕበል በመላክ ሙከራዎችን አድርጓል መክኖ ነው የቀረው አሁንም በዚህ በደላንታ በኩታበር በኩል ሜዳ ወርዶ እየተመታ ነው ያለው ምክንያቱም ገዢ የተራራ ቦታዎች ሁሉ ተቆልፈውበታል ቁልፍ ውስጥ ወጥመድ ገባ ይጥ ነው እየተቀለበለበ ያለው አየር ኃይሉ በጣም ከፍተኛ የሆነ ስራ እየሰራ ነው የምድር ኃይሉ በጣም ከፍተኛ የሆነ ስራ እየሰራ ነው መካና ጦሩ በሚገባ ወያኔ እያደባየው ነው በእርግጠኝነት ጦርነቱ እዚህ ይጠናቀቃል እዚህ ደቡብ ወሎ ግንባር ላይ ሲመታ ከዛ በኋላ ሰሜን ወሎና መቀሌ ድረስ አንድም ኃይል የለውም ከኋላኛ መረጃ የሚሰጡን ሰዎች አሉ ክፍት ነው ባዶውን ነው የአሸባሪውን ህልውና በአጭር ጊዜ ውስጥ ለማጥፋት የወጣቶቹ ቁርጠኝነትና የነዋሪው ደጀንነት የሚደነቅ ነው ያሉት አመራሮቹ ይህ ተጠናክሮ እንዲቀጥልና ለመከላከያ የሚደረገው ድጋፍ ሁሉም ዜጋ ሊሳተፍበት እንደሚገባም አሳስበዋል ህዝቡም ድምፁን ግልጽ አድርጓል ይሄ ሁሉ ተዋጊ የሰለጠነ ሀይል ነው ተገቢው ትጥቅ ካስተዳደሩ ጋር ከፋኖ ጋር ተነጋግረን የተዘጋጀ ጉዳይ ነው ስለዚህ ይህ ሀይል ሲደመሰስ ሀይቅ ወይም ደግሞ ወልዲያ ውጫ ላይ ምናን የምታገኘው መልሰን መቀሌና ተንቤን ነው የምታገኘው የኢትዮጵያ መከላከያ ሰራዊት የመጨረሻው የኢትዮጵያ ደጀን ነው ይህን ደጀንነቱን እያሳየ ነው ስለዚህ መከላከያን በተገኘው አጋጣሚ ሁሉ ማገዝ ያስፈልጋል ወያኔ ያረደ ለሚበላው ከብት ማለት ነው እዚህ ወያኔ ከብቱንም ሰውንም ነው የሚገለው ስለዚህ ባላውቶች ይህን ማድረግ መቻል አለባቸው ይሄ መከላከያ እዛ ቆሞ ካልታገለ እዚህ ከኋላችን የምናየው ህንፃ አይኖርም አዲስ አበባ የሰሯቸው ህንፃዎች አይኖሩም ባላውት ራሱ በህይወት አይኖርም ስለዚህ ባለሀብቱ ይህንን ማድረግ መቻል አለበት ወጣቱ ከኋላ ሁኖ ደጀን መሆን መቻል አለበት ሁሉም በመክሊቱና በሚችለው ሁሉ መከላከያ ሰራዊቱን ከጎኑ እንዲቆም መልእክት ነው ማስተላልፈው አቶ ስለው ወርጌ ወግዱ አቲቋ ስለው